የተለያዩ የሙዚቃ ስራዎችን አስመስለን የምንጫወትበት ሰዓት ላይ ደረሰ። የታምራት ሞላ ስንዋደድ ስንዋደድ ዳንሳቸው ራሱ አለኩ ወይስ ኖር አማላችን ያዚ ስሜት ውስጥ ገባ። አይዞሽ አይዞሽ ተረጋጋ። አሁን የለውማ ግድ የለም ግድ የለም። እዛው ቤቢ ቨርዘን ነው አስተካክል። በጣም ወደ ሙዚቃ ነው። በዛ ላይ ቅዳሜና የእሁድ የፕሮግራም አቅራቢዎቻችን ለየት ተባለ ሁኔታ ነው የሚጫወቱት። አንድም ለትውስታ አንድም ደግሞ መለስ ብለን ሙዚቃውን እንዴት ተሰራ የሚለውን እንድናይ ይረዳናል። ወደ ሙዚቃው እንሂድ። እንዲካሻይቀ እንኳን ደስ ያላችሁ EBS ፓርቲስ ነገር። በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከፕሌይ ስቶር እና ከአፕ ስቶር EBS TV ብለው መተግበሪያችንን በማውረድ በቀጥታ ያለገደብ የትም ሆነው በነጻ በAndroid እና በiPhone iOS ስልኮ ፕሮግራሞቻችንን ይከታተሉ። በዌብሳይታችን EBSTV.tv ብለው ይጻፉና በስተቀኝ የሚያገኙትን EBS ላይቭ የሚለውን ይምረጡ። ከዚያም በቀጥታ ፕሮግራሞች ቻችንን መከታተል ይችላሉ። በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ፣ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል። EBS TV